ሰላም የተወደዳችሁ የአባይ ሚዲያ ተመልካቾች ይህ ከዚህም ከዛም የተሰኘው ፕሮግራማችን ነው። በዛሬው ከዚህም ከዛም ፕሮግራማችን አይሲስ የተሰኘው በሶማሊያ የሚገኘው እስላማዊ ክንፍ ወደ ኢትዮጵያ ለመግባት ዝግጅቱን እንደጨረሰ እየገለጸ ነው። ይህ አማርኛን የሥራ ቋንቋ አድርጎ ቪዲዮዎችን እና ጽሑፎችን የተቀረጹ ድምጾችን በማዘጋጀትና ኢትዮጵያውያንን በመመልመል እንዲሁም በሀገሪቷ ላይ እየተከሰቱ ያሉ አለመረጋጋቶችን እንደ መሸጋገሪያ ድልድይ ተጠቅሞ በኢትዮጵያ ላይ እስላማዊ መንግስትን እውን ለማድረግ ሰራለው ያለውን አሸባሪ ድርጅት አስመልክቶ ከቮይስ ኦፍ አሜሪካ ያገኘነውን ጉዳይ የተመለከተ ትንተና ከዚህ እንደሚከተለው እናቀርብላችኋለን። መልካም ቆይታ። ሶማሊያ የሚገኘው የእስላማዊ መንግስት ክንፍ ኢትዮጵያ ውስጥ ጀሌዎችን ለመመልመል የሚያስችሉትን በአማርኛ በድምጽና በቪዲዮ የተቀረጹ ጂሃዳዊ የቅስቀሳ ውጤቶችና ጽሑፎችን ሊያወጣና ሊያሰራጭ እንደሆነ ተገልጿል። እስላማዊ መንግስት ቡድን ለአዲሱ ዘመቻው ኢትዮጵያ ውስጥ የሚታየው የጎሳና የፖለቲካ አለመረጋጋት አመቺ ሁኔታ እንደፈጠረለት ኬንያ የሚገኘው የሳሃን ምርምር ኢንስቲትዩት ዳይሬክተር ማቲው ብራይደን ከአሜሪካ ድምጽ የሶማሊኛ አገልግሎት ባልደረባ ሃሩን ማሩፍ ጋር ባደረጉት ቃለ ምልልስ አስተዋውቀዋል። ትዝታ በላቸው ታቀርበዋለች። እስላማዊ መንግስት ቡድን ወደ ኢትዮጵያ ለመስረግና ለማንሰራፋት ማቀዱና እንቅስቃሴ መጀመሩ የታወቀው የቡድኑ ደጋፊ የሆኑ ዌብሳይቶች ባወጡትና በዋናው የእስላማዊ መንግስት መገናኛዎችም ይፋ እውቅናና ማረጋገጫ በተሰጠው የሶስት ደቂቃ ቪዲዮ ስራ ነው። ቪዲዮው በእስላማዊ መንግስት ቡድን በስፋት የሚታወቅና የሚዘወተር መዝሙር በአማርኛ የተዘመረበት ነው። ቡድኑ ሌሎችም የቅስቀሳ ውጤቶችን በተከታታይ በአማርኛ እንደሚያወጣ አስታውቋል። ኬንያ የሚገኘው ሳሃን የሐሳብ አብላይ ተቋም የሚመሩት ካናዳዊ የፖለቲካ ተንታኝ ማቲው ብራይደን ሶማሊያን የአፍሪካ ቀንድ አካባቢንና ቡድኖቻቸውን ጠንቅቀው ያውቃሉ። ሀርጌሳ ውስጥ ከ1988 ዓ ም እስከ 2000 ዓ ም ድረስ ኖረዋል፣ ሰርተዋል። ላለፉት 11 ዓመታት ደግሞ ናይሮቢ ናቸው። ቀድሞ የካናዳ ጦር ተጠባባቂ ባልደረባ የነበሩት ብራይደን ኬር በሚል መጻረ ቃል የሚታወቀው ግብረሰናይ ድርጅት የመንግስታቱ ድርጅት የልማት መርሃ ግብር የዩኤንዲፒ የቀውስ አሽታችና መፍትሄ አፈላላጊ ቡድን አይሲጂ ባልደረባ ሆነው ሰርተዋል። በህዝቧ ብዛት በአፍሪካ ሁለተኛ የሆነችው ኢትዮጵያ ሰሞኑን የገባችበት አለመረጋጋት ለእስላማዊ መንግስት ቡድን አማላይ ሁኔታን እየፈጠረ መሆኑን ብራይደን ተናግረዋል። ISIS sees in Ethiopia a potential opportunity. We know the group has been expanding. ISIS ኢትዮጵያ ውስጥ መልካም አጋጣሚ እንደተፈጠረለት ያስተዋለ ነው። ቡድኑ በመላ አፍሪካ ለመንሰራፋትና ተጽዕኖውን ለማስፋት በብርቱ ሲሰራ መቆየቱን እናውቃለን። ምንም እንኳን በአብዛኛው የአህጉሪቱ ክፍል ISIS ባይሳካለትም ህልውናውን ግን አስጠብቆ እስካሁን መቆየት ችሏል። የጠቅላይ ሚኒስትር አብይ አህመድ መንግስት በሺዎች የሚቆጠሩ የፖለቲካ እስረኞችን መልቀቅና ከኤርትራም ጋር የሰላም ውል መፈረሙን ጨምሮ የተወሰዱት የለውጥ እርምጃዎች ለኢትዮጵያ መጥቶ ተስፋን ብቻ ሳይሆን ብዙ ሁከትና አለመረጋጋትም እንዳጀባቸው ብራይደን ይጠቁማሉ። There are many groups that are disaffected and disgruntled by the way the transition is unfolding. ለውጡ እየተጓዘ ያለበት አካሄድ የነካቸውና የጎዳቸው ወይም ያልተደሰቱበት ብዙ ቡድኖች አሉ። ወደ ኢትዮጵያ ብዙ መሳሪያ እየገባ እንደሆነ የሚናገሩ ሪፖርቶች አሉ። ባለፈው አመት ውስጥ ብዙ መፈናቀልም ነበር። የመከፋት ስሜት ባላቸውና ሁከት እየተለመደ በመጣባቸው ማህበረሰቦችና አካባቢዎች ጽንፈኛ ቡድኖች ጀሌዎችና ደጋፊዎችን ለመመልመል ይዞታና ቁጥጥራቸውን ለማረጋጋትና ለማስፋት እድል ያገኛሉ። አይሲስ እያደረገ ያለውም እነዚህን ሁሉ ነው። የእስላማዊ መንግስት ቡድን አፍቃሪና ተከታይ መሆናቸውን የገለጹ ታጣቂዎች ሶማሊያ ውስጥ ብቅ ብቅ ማለት የጀመሩት ከአራት አመታት በፊት ነበር። ያኔ ከአልሸባብ ያፈነገጠ አንድ አነስተኛ ቡድን ለአይሲሱ ኤሚር አቡበከር አልባግዳዲ ታማኝነቱን አውጆ ወጣ።
ከዚያ ጊዜ አንስቶ እስላማዊ መንግስት ቡድን በተለይ በሰሜናዊ የሶማሊያ አካባቢዎችና ዋና ከተማይቱ ሞቃዲሾ ዙሪያ ስሩን ተክሎ እየተንቀሳቀሰ ይገኛል። በርግጥ ቡድኑን በአካባቢው ያሉ ኃይሎች በፍቅር አስተናግደው ተአውቁም። መንግስቱም ይመተዋል፣ አልሸባብም ይመተዋል፣ እርሱ ግን አለ። እንደዚያም ሆኖ ታዲያ ቁጥሩ ተመናምኖ ከየገባበት እየተባረረና መሬት እየጠበበችው ባለበት ጊዜ እንዴት ይሆን እስላማዊ መንግስት ቡድን አልፎ ተርፎ ወደ ኢትዮጵያ ለመዝለቅና ለመንሰራፋት የሚሳካለት? Well, Ethiopia, you have to remember, is sort of the regional superpower. አየህ ኢትዮጵያ የአካባቢው ልዕለ ኃያል አገር እንደሆነች ማስታወስ ይገባል። ከመቶ ሚሊዮን በላይ እንደሆነ የሚገመት ህዝብ ያላት አገር ነች። እንዲያ ሆና ሳለች ታዲያ ብዙ አካባቢዎቹ አልተረጋጉም። ማዕከላዊው መንግስቷ ገና ደካማ ነው ብል የተሳሳትኩ አይመስለኝም። እንዲያውም አንዳንድ አስተዳደርም የሌለባቸው አካባቢዎች አሉ። በመላ ሀገሪቱ ብዙ ውጥረት አለ። ብቸኛ አይሁን እንጂ በተለይ ኦሮሚያ ክልልን መጥቀስ ይችላል። ብዙ ነገር በቡድኑ አመራር ላይ የተንጠላጠለ ነው። አይሲስ አሁን የሚፈልገው አይነት ምልመላና ስልጠና ማከናወን የሚችሉ አንጋፋና ግርማ ሞገስ ያላቸው መሪዎች ቢኖሩትም ባይኖሩትም በየአካባቢው የተበተኑ ተዋጊዎችና አሰልጣኞች ግን አሉት። ስለዚህ ችግር የሚኖርባቸው አይመስለኝም። አሁን አይሲስ የሚፈልገው የሚረግጠው መሬት መኖሩን የሚጠለልበት አንዳች ከለላ ማግኘቱን ብቻ ነው ይላሉ ብራይደን። ሶማሊያ አልተመቸችውም። ስለዚህ ሪዮታ ዓለሙን ለማስረጽና ለጊዜው የሚበቃውን ያህል ኃይል ለማሰባሰብና ለማደራጀት በአካባቢው ሌሎች አማራጮችን ሁሉ ከመሞከርና ከመግባት አይቦዝንም ብለዋል። ይሳካለት ይሆን? Yes, I believe they can succeed. I don't believe we will see a sudden ይሳካላቸዋል ብዬ አስባለሁ። በርግጥ አይሲስ ብድግ ብሎ አካባቢውን ያጥለቀልቃል የሚል እምነት የለኝም። አይሲስ የሚያስተዳድራቸው በኃይል የሚይዛቸው አካባቢዎች በቅርቡ ይኖራሉ ብዬ አላምንም። ያ ራሳቸውን ለአደጋ ማጋለጥና ማጥፋት ይሆንባቸዋል። የኢትዮጵያ ጦርና ፌደራል ፖሊስን የመሳሰሉ ኃይሎች እኮ ናቸው የሚጠብቋቸው። ይሁን እንጂ አይሲስ ሐላፊነት የሚወስድባቸውን ጥቃቶችና አደጋዎች ግድያዎችን የመሳሰሉ ሁኔታዎች ይኖራሉ ብዬ አስባለሁ። ከዚያ በተጨማሪም የየአካባቢው ማህበረሰቦች የሚጠረጥሯቸው ወይም የሚናገሯቸው የሀገሪቱ የስለላ መዋቅሮችም ሊያሸቷቸው የሚችሉ የምልመላና የስልጠና ማዕከላት ሊኖሩ እንደሚችሉም የሳሃኑ የምርምር ተቋም መሪ አመልክተዋል። በሶማሊያው እስላማዊ መንግስት ቡድን ውስጥ ከኢትዮጵያ የሄዱ አባላት እንዳሉ በአማርኛ የወጣው ቪዲዮ ይጠቁማል። የዛሬ 2 አመት አካባቢ በወጣው ቪዲዮ ላይ አቡ ዙበይር አልሃባሺ የሚባል አማርኛ ተናጋሪ ጂሃዲስት እንዳለው አይሲስ ይፋ አድርጎ ነበር። በርግጥ ሐላፊነቱ ወይም ቦታው ምን እንደሆነ አልተገለጸም። አይሲስ በዚህ አመት ባወጣው ሌላ ቪዲዮ ደግሞ አልሃባሺ መሞቱን ቢናገርም የት እንዴት እንደሞተ ግን አይገልጽም። አንድ ቀድሞ የሶማሊያ አይሲስ አባል የነበረ ሰው ሰሞኑን በተለይ ለቪኦኤ በሰጠው ቃል ቡድኑ ካሉት 300 አባላት ወደ 8 የሚሆኑት ኢትዮጵያውያን መሆናቸውን ተናግሯል። አድማጮቻችን፣ ይህንኑ ርዕሰ ጉዳይ በተመለከተ የኢትዮጵያን መንግስት ምላሽ ለማካተት በጠቅላይ ሚኒስትሩ ጽህፈት ቤት በኩል ጥረት እያደረግን እንገኛለን። እንደተሳካ እናቀርባለን። እንግዲህ የተወደዳችሁ የአባይ ሚዲያ ተከታታዮች፣ ለዛሬ ለእናንተ ይሆናል ብለን ያዘጋጀንላችሁ ከዚህም ከዚያም የተሰኘው ፕሮግራማችን እየሰማችሁትን ይመስል ነበር። ፈጣሪ አገራችን ኢትዮጵያን ይጠብቃት። ቸር ሰንብቱ። ስለ ኢትዮጵያና ኢትዮጵያዊነት በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርሶም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሐሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617-669-2407 ይደውሉልን።
ወይንም በኢሜል አድራሻችን live@abaymedia.com ይጻፉልን፣ በፍጥነት ይደርሰናል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ። Thank you.